ነፍስ ያሳርፍ ዘንድ የቀሳውስትንና የዲያቆናትን እውነተኛውን የቃል ጎዳና የሚያቀኑ ነገሥታቱንና መሳፍንቱን መኳንንቱንም በስልጣን የሚኖሩትን ወራዙትንና ደናግልን መነኮሳትንም ባለጠጋውንና ድሃውን ታላቁንና ታናሹን ባልቴቲቱንና አባት እናት የሞቱበትን መጻተኛውንና ችግረኛውን አስቀድሞ ከቤተ ክርስቲያን ማኅበር ተለይተው ያረፉትን የክርስቲያንንም ወገኖች ሁሉ ይልቁንም በዚች ቦታ ስለሞቱ አንቺ ስለ እነርሱ ተግተሽ አማልጂ። ነፍሳቸውን እረፍትን ሰጥቶ ያሳርፍ ዘንድ የድል ነሺዎች የሰማዕታት ቦታ በተባለ ሁሉ ዘንድ በቡሩካን ጻድቃን ቦታና በትጉሃን መላእክት ቦታ በቦታ ሁሉ ዘንድ አንቺ ርስት ነሽ። ስምሽም በእግዚአብሔር ዘንድ የሰለጠነ ነው። እግዚአብሔርን በመፍራት እንነሳ። ምስጋናን የተመላች እርሷን ከፍ ከፍ እናደርጋት ዘንድ ይህም እያልን እናመሰግናት ዘንድ ጸጋን የተመላሽ ሆይ የደስታ መፍሰሻ ሆይ ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ክንፎቻቸውን 6 ከሚሆኑ ከሱራፌል የሚበልጥ የመልክ ግርማ አለሽ። ወደ ምስራቅ ተመልከቱ። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። የሚወደውን ልጁንም ወደ አንቺ ላከ። አንቺን የወደደ እግዚአብሔር አብ ቅዱስ ነው። በማኅፀንሽ ያደረ ወልድ ዋሕድም ቅዱስ ነው። ያጸናሽ የጽድቅ መንፈስ ጰራቅሊጦስም ቅዱስ ነው። ምስጋናን የተመላሽ ድንግል ሆይ በማንና በማንስ ምሳሌ እንመስልሻለን? አማኑኤል የማይተረጎም የሥጋ ልብስነት ከአንቺ የለበሳት መስሪያ ነሽ። ዝሃውን ከአዳም ጥንተ ሥጋ ያደረገ ማጉም የአንቺ ሥጋ ነው። መወረሪያውም ቃል እርሱ ኢየሱስ ክርስቶስ ነው። ምኑም ከልዕልና የወረደ የልዑል እግዚአብሔር አምሳል ነው። ሰሪውም መንፈስ ቅዱስ ነው። ወዮ ይህ ነገር እጹብ ድንቅ ነው። የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ሆይ፣ ከምድር እስከ ሰማይ የምትደርሽ መሰላል ሆይ፣ የፍጥረቱ ሁሉ መጀመሪያ ባንቺ ታደሰ። ከገነት በተሰደደ ጊዜ የአዳም ተስፋ ዋንቺ ነሽ። በግፍ የተገደለ የአቤል የዋሃቱ ዋንቺ ነሽ። የሄኖክ የሴት ቸርነት የሄኖክም ሥራዎቹ ከክፉ ጥፋት የዳነባት የኖህ መርከብ የሴም ቡራኬው ድል ፈንታውም አንቺ ነሽ። የአብርሃም እንግድነት የይስሐቅ መዓዛ የያዕቆብን መሰላል አንቺ ነሽ። ዮሴፍን የምታረጋጊው አንቺ ነሽ። የሙሴ ጽላት ጳጦስ የተባለች የሲና ዕፅ በካህን አሮን ልብስ የነበረች ጸናጽል ዳግመኛም የበቀለችና ያበበች ያፈራችን በትር አንቺ ነሽ። የኢያሱ የምስክሩ ሐውልት የጌዴዎን ጸምር የሳሙኤል የሽቱ ሙዳይና የዘይት ቀንድ አንቺ ነሽ። የተመካባት የእሴይ ሥር የአሚናዳብም ሰረገላ የዳዊት መሰንቆ የሰሎሞንም አክሊል አንቺ ነሽ። የታጠረች ተክል የተዘጋጀ የውሃ ጉድጓድ አንቺ ነሽ። የኤልያስ የወርቅ መሶብ የኤልሳዕ ጋን አንቺ ነሽ። ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ ዳንኤልም ያለ ሩካቤ መውለድን የተናገረልሽ አንቺ ነሽ። ፋራን የምትባል የዕንባቆም ተራራ የተዘጋች የሕዝቅኤል ምስራቅ የቤተልሔም ሕግ መውጫ ኤፍራታ የምትባል ምድር አንቺ ነሽ። የሲሎን ዕፀ ሕይወት የናሆምንም ቁስል የምታድን የዘካርያስ ደስታው የሚልኪያስ ንጽሕት አዳራሽ አንቺ ነሽ። ወድንግል ወትንቢተ ነቢያት ሞገሶሙ ለሐዋርያት እሞሙ ለሰማዕት ወእቶሙ ለመላእክት ትምክህቶሙ ለወራዞት ወደናግል ወመነኮሳት እለ ይተግሁ ውስተ አናቅጽሃ መዓልተ ወሌሊተ ድንግል ሆይ
የነቢያት ትንቢትና ምሳሌ፣ የሐዋርያት ሞገሳቸው፣ የሰማዕታት እናታቸው፣ የመላእክት ምዕታቸው አንቺ ነሽ። በመዓልትና በሌሊት በበሮቿ ደጅ የሚጠኑ የወራዙትና የደናግል የመነኮሳትን መመኪያቸው አንቺ ነሽ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማይ ሰማያት የበሰለ ሰማያዊ ህብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማይ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ። እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲህ ሁሉ ስለሆነ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል የሚጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎርል በታችም ማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርስበት በአርያሙ የሚኖር ነው እንጂ። ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ። ለመለኮት የሚዘረጋበትና የሚሰበሰብበት ያለው አይደለም፣ ግዛቱ በአገር ሁሉ ነው እንጂ። ለመለኮት በላይ ጠፈር በታችን መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱም እርሱ ነው እንጂ። ለመለኮት ከምድር ከውስጧ የሆነውን ያነሳ ዘንድ ማጎንበስ ራስንም ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ለመለኮት በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት የኋላም ጀርባ ያለው አይደለም፣ በነደ እሳት የተሸፈነ ነው እንጂ። ነደ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው። የላከ አብን በሕላዌ አባት እንደሆነ እናምናለን። የተላከ ወልድንም በሕላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስንም በሕላዌው መንፈስ ቅዱስ እንደሆነ እናምናለን። ሦስቱ ስም አንዱ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ሥርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድ ልጅ በመሆን አይበልጥም፣ መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስም ነው። አንድ አምላክ፣ አንዲት መንግሥት፣ አንዲት ሥልጣን፣ አንዲት አገዛዝ ነው። አብ ወወልድ መንፈስ ቅዱስ ይሄልዩ። አብ ወወልድ መንፈስ ቅዱስ ይናገሩ። አብ ወወልድ መንፈስ ቅዱስ ይሰምሩ። አብ ወወልድ መንፈስ ቅዱስ ይመክሩ። አብ ወወልድ መንፈስ ቅዱስ ይነብቡ። አብ ወወልድ መንፈስ ቅዱስ ይፈጽሙ። አብ ወወልድ መንፈስ ቅዱስ ይገብሩ። አብ ወወልድ መንፈስ ቅዱስ ያስተዋድዱ። አብ ወወልድ መንፈስ ቅዱስ ያታጥኡ። አብ ወወልድ መንፈስ ቅዱስ ይፌኑ። አብ ወወልድ መንፈስ ቅዱስ ያሰለጥኑ። አብ ወወልድ መንፈስ ቅዱስ ስማ ይከውኑ። አብ ወወልድ መንፈስ ቅዱስ ይስህቡ። አብ ወወልድ መንፈስ ቅዱስ ያለምዱ። አብ ወወልድ መንፈስ ቅዱስ ይምህዱ። አብ ወወልድ መንፈስ ቅዱስ ያነጽሁ። አብ ወወልድ መንፈስ ቅዱስ ያጸርዩ። አብ ወወልድ መንፈስ ቅዱስ ይቀድሱ። አብ ወወልድ መንፈስ ቅዱስ ያጸንዑ። አብ ወወልድ መንፈስ ቅዱስ ያጠብቡ። አብ ወወልድ መንፈስ ቅዱስ ይሄድፉ። አብ ወወልድ መንፈስ ቅዱስ ይኬልሉ። አብ ወወልድ መንፈስ ቅዱስ ያለብሱ። አብ ወወልድ መንፈስ ቅዱስ ያሞግሱ። አብ ወወልድ መንፈስ ቅዱስ ይነብሩ። አብ ወወልድ መንፈስ ቅዱስ ይኬንኑ። አብ ወወልድ መንፈስ ቅዱስ ያትቱ። ከመዝናምን ወከመዝን ተአመን ድማሬ ወሁባሬን ዘይንፈልጥ ወይን ሌሊ ከመይኩን ወደ ወይ ፍሉጠን ፍልጧን ሌሊ ከመይኩን ህውሰ